ሰላም ቤተሰብ እንዴት ናችሁ? የዛሬ አዲስ መረጃ ይዤላችሁ መጥቻለሁ። የዲቪ 2026 ሊጀመር የተወሰኑ ቀናቶች፣ በጣት የሚቆጠሩ ቀናቶች ናቸው የቀሩት። እሱን ለመሙላት ምን እንደሚያስፈልግ ከዚህ በፊት ሰርቻለሁ። እሱን ሊንኩን ዲስክሪፕሽን ላይ አብሬ ገልጽላችኋለሁ። ለማሳየት ያክል የዘንድሮ የ2026 የዲቪ ፎርም የሚሞላበት አዲስ ተለቋል። እነሱን ጊዜያቶችን ለማሳየት እዚጋ እንደምታዩት ከኦክቶበር 2 እስከ ኦክቶበር 5 በጣም አጭር ጊዜ ነው የተሰጠው። እነዚህን ጊዜ ለመጠቀም በአግባቡ ለመጠቀም ቀድማችሁ መዘጋጀት ያስፈልጋልና፣ ስለዚህ የ2026 የዲቪ ፎርም በተመሳሳይ በዚህ ቀን እንደሚሞላ ተገልጿልና እናንተም ይህን ቀን መሰረት አድርጋችሁ እንድትዘጋጁ ነው ዛሬ ማሳስባችሁ። በጣም ቀላል ነው፣ ብዙ የሚያስፈራ ነገር አይደለም። ይህን ለማድረግ እናንተ ግን ቀድማችሁ ጥንቃቄ ያስፈልጋል። ማዘጋጀት ያለባችሁ ነገሮች ይኖራሉ፣ ልክ እንደ ፎቶ፣ እንደ ኤክስፔሪየንስ፣ እንደዚህ ነገሮችን ተዘጋጁባቸው። ምናልባት ሲጀምር ደግሞ አሞላሉን እያየን የምናየው ይሆናል ማለት ነው። በጣም ፎከስ መደረግ ያለባቸው ቤዚክ ጉዳዮች አሉ። ቅርታ ከዛ በፊት እነዚህ የዲቪ ፎርም የሚሞላው እዚህ ጋር ሊንኩ ተቀምጦላችኋል። እዚህ ጋር እናንተም ገብታችሁ ማየት ትችላላችሁ። ዲቪ ፕሮግራም ዶት ስቴት ዶት ጂኦቪ የሚለውን ይህን መጠቀም እንዳለባችሁ ያሳያል። በኦክቶበር 2 እንደሚጀምር ስጋ እንደምታዩት ያሳያል ማለት ነው። ከዛ ባሻገር የሚያስፈልጉ ግልጽ መረጃዎችን ከዚህ ትራቭል ዶት ስቴት ዶት ጂኦቪ ስላሽ ዲቪ የሚል ድረገጽ ገብታችሁ እናንተ ማየት እንደምትችሉ ቼክ ማድረግ ትችላላችሁ ማለት ነው። ምን ያስፈልጋል የሚለውን ለማየት ማለት ነው። ከዛ ባሻገር እነዚህ ቼክ ለማድረግ ግዴታ ያው ዲቪ ከሞላችሁ በኋላ የራሱ ሲስተሙ የሚለቅላችሁ ኮድ ይኖራል። የኮንፈርሜሽን ኮድ ያለበት እሱን ግዴታ መያዝ ያስፈልጋችኋል። ከዛ ባሻገር የ2025ን ደግሞ አፕላይ ቼክ ለማድረግ ምናልባት ማየት ከፈለጋችሁ እዚህ ጋር ዲቪ ፕሮግራም ዶት ስቴት ዶት ጂኦቪ ስላሽ ኢኤስሲ የሚል አለ። እዚህ ጋር ገብታችሁ ቼክ እንድታደርጉት ጋብዟል ማለት ነው። ስለዚህ ኦልሬዲ ከኦክቶበር 2 እስከ ኖቨምበር 5 በጣም አጭር ጊዜ ናቸው። ማክሲመም 3 ወር 4 ቀን አካባቢ ነው ያለው። የሚሞላበት ቀናቶች በጣም ውስን ናቸው። እንደድሮ 1 ወር ምናምን ነበር ከዚህ በፊት የሚሰጠው። አሁን ግን በጣም አጭር ጊዜ ሆኖ ስለመጣ እናንተ የሚያስፈልጉ ዶክመንቶችን ቀድማችሁ ማዘጋጀት ያስፈልጋል ማለት ነው። አብዛኛው ቢዚ ስለሚሆን ሲስተም ስለሆነ ኦልሬዲ ይህን እንድታዩት ነው ለመጠቆም ያክል ነው። ከዛ ባሻገር ዲቪ ሲሞላ ምንም የሚያስፈልጉ ቤዚክ ቲፖች አሉ። እነዚህ ቲፖች ከዚህ በፊትም በተደጋጋሚ ስለተነጋገርንበት የተለየ አዲስ ነገር የለውም። እንደምታዩት እዚህ ጋር አስፈላጊ መረጃን ትራቨል ዶት ስቴት ዶት ጂኦቪ ስላሽ ዲቪ ፎርም ገብታችሁ እንዲታዩ ያሳያል። ማንኛውም ኢንትሪ መሙላት ያለበት ይች ነች። ዲቪ ፕሮግራም ዶት ስቴት ዶት ጂኦቪ የሚል ዌብሳይት ትገቡና ፎርሙ ይመጣል። ሲለቀቅ ቀኑ ሲለቀቅ በሁለት ማለት ነው ሲለቀቅ እዛ ገብተን የምናየው ይሆናል ማለት ነው። ከዛ ባሻገር በጣም ቤዚክ የሆኑ ጉዳዮችን ለማሳየት ተጨማሪ ክፍያ እንደማያስፈልግ ክፍያ ይህን ለመሙላት ምናልባት ክፍያ ነገር አያስፈልግም ማለት ነው። ምናልባት ኢንተርኔት ፊት ምናምን የምትሞሉ ከሆነ የኢንተርኔት ኮስት ሊኖራችሁ ይችላል። ከዛ ውጭ ግን ለዲቪ ፕሮግራም ተብሎ የተዘጋጀ ሌላ ክፍያ የለም ማለት ነው። ከዛ ባሻገር ፎቶ ደግሞ ከስድስት ወር ቅርብ ጊዜ የሆነ ወደዚህ የሆነ ፎቶ አብራችሁ ብትነሱ እና እሱን የተዘጋጀ ፎቶ ቢኖራችሁ ጥሩ ነው የሚል መረጃ አለ እዚህ ጋር እንደምታዩት። ምክንያቱም በየጊዜ ፎቶችን ሊቀያየር ይችላል በተወሰነ ወቅት እና ረዘም ያለ ጊዜ ከሆነ ምናልባት የሚደርሷችሁ እድለኛ ከሆነ ትንሽ ስለሚያስቸግር የቅርብ ጊዜ ፎቶ ብትጠቀሙ የበለጠ ጥሩ ነው የሚል መረጃ አለው። ሌላው አንድ ሰው መሙላት ያለበት አንድ ጊዜ ብቻ እንደሆነ እዚህ ይገልጻል። አንድ ጊዜ በላይ የምትሞሉ ከሆነ ዲስኳሊፋይድ ትደረጋላችሁ ማለት ነው። ይህንን አሁንም ጥንቃቄ እንዲታደረግ ነው። ኮንፈርሜሽን ነምበር መያዝ እንዳለባችሁ ያሳያል። ቼክ የምታደርጓችሁ እዚህ ከላይ እንደገለጽኩት ዲቪ ፕሮግራም ዶት ስቴት ዶት ጂኦቪ ስላሽ ኢኤስሲ የሚል ቼክ የምናደርግበት ነው። ያ ማለት ኮንፈርሜሽን ነምበር መያዝ ይጠበቅብናል ማለት ነው። እሱን ቼክ አድርጋችሁ እንድትሞሉት ነው። ከዛ ባሻገር በራሳችሁ
ግልጽ የሆነ መረጃ ይዛችሁ በራሳችሁ ብትሞሉበት የበለጠ ሀሪፍ እንደሆነ እዚህ እንትኖች አሉ። እዚህ 10 ቲፖች አሉ። እነዚህም በጣም ቀላል ቀላል እንትኖች ናቸው። እነዚህን እየገባችሁ እናንተ እያነበባችሁም አብራችሁ መሄድ ትችላላችሁ ማለት ነው። ስለዚህ እነዚህን ቲፖች ቼክ አድርጉና እናንተ አንብባችሁ ተጠቀሙባቸው። በጣም ቀላልና ግልጽ ናቸው እነዚህ 10 ቲፖች አሉ ማለት ነው። ይህም ቤዝድ አድርገን የ2026 የዲቪ ፕሮግራም ያው ከኦክቶበር 2 ጀምራችሁ ሞልታችሁ እንዲትሞሉ ለኢንፎርሜሽን ለመስጠት ነው። እንግዲህ ያው መልካም እድል ጋብዛለሁ ለሁላችሁም። እነዚህ ይህችናት ኦክቶበር 2 ከዚህ ጀምሮ እስከ ኖቨምበር 5 ድረስ የሚሞላ ይሆናል ማለት ነው። በጣም አጭር ጊዜ ስለሆነ ሁላችሁም ተዘጋጅታችሁ እንድትጠብቁት። መልካም እድል። የተለየ ነገር ካለ እየገባን አሞላሉንና አስፈላጊ ነገሮች ካሉ የፎቶ ምናምን ካለ ሌላ ቪዲዮ የምንሰራ ይሆናል። መልካም እድል እመኛለሁ። ይመቻችሁ። ሰላም ሁኑ ቤተሰብ።